ድርጅቱ በአመት ከ1 ቢሊዮን ዶላር በላይ ገቢ ያገኛል። በአሜሪካ ታዋቂ ባለሀብት ነው። የዲሲው የነዳጅ ጌታ ይሉታል። ኢዮብ ጆማሙ ይባላል። ይህ ሰው እንዴት ነዳጅ ከመቅዳት ተነስቶ እዚህ ቦታ እንደደረሰ በዛሬው ቪዲዮ ይዘንላችሁ መጥተናል። እንድትከታተሉን ግብዣችን ነው። የኢዮብ አባት አቶ ይንበርበር ማሞ በኢትዮጵያ ደረጃ አገልግሎት የሚሰጥ የመጀመሪያው ማሞካቻ ትራንስፖርት የተባለ የባስ ትራንስፖርት አገልግሎት የሚሰጥ ድርጅት ባለቤት ናቸው። ድርጅቱ ማሞካቻ አውቶቢስ በምስራቅ አፍሪካ ትልቅ ስምም ያለው ነው። አቶ ይንበርበር ማሞ የተደላደለ ሕይወት ይመሩ ነበረ። ነገር ግን በደርግ ዘመነ መንግስት ከፍተኛ ማንገላታት ይደርስባቸው ነበር። ብዙ ንብረታቸውም ተወርሶባቸው ነበር። አቶ ይንበርበር ማሞ በገዢው አካል ከአንድም ሁለት ሶስት ጊዜ ታስረዋል። ልጃቸውም ሳይቀር ኢዮብ ገና በልጅነቱ ሶስት ጊዜ ታስረዋል። አቶ ይንበርበር ልጃቸው እያደገ ሲሄድ ከደርግ መንግስት ልጃቸውን ለማሸሽ ወደ አሜሪካ እንዲሄድ ያመቻቹለታል። በ13 ዓመቱ ኢዮብ በሰሜን ዳኮታ የካቶሊክ አዳሪ ትምህርት ቤት የገባውም በዚህ መንገድ ነው። ኢዮብ ጆማሞ ሲናገር በሰሜን ዳኮታና በኒውዮርክ ከተማ መካከል ያለውን ልዩነት አያውቀውም ነበረ። ከኢትዮጵያ ስንነሳ ወደ ኒውዮርክ እንደምንመጣ ነበር የምናውቀው። ሰሜን ዳኮታ እንደመጣን ያወቅነው እዚህ ከደረስን በኋላ ነው። ቀዝቃዛውን ክረምት ለምዶ ከተመረቀ በኋላ ወደ ቺካጎ ሄደ። እዚያም የኮሚኒቲ ኮሌጅ ሲከታተል ቆይቷል። የመጀመሪያ ስራውንም ያገኘው ኮሌጅ በሚከታተልበት ጊዜ የመጀመሪያ ስራውን እንደ ጋዝ ቀጂ በመሆን ተቀጠረ። እንደ አውሮፓውያን አቆጣጠር በ1987 ኢዮብ ብዙ ኢትዮጵያውያን ወደሚኖሩበት ዋሽንግተን ሄደ። ኢዮብ ሲናገር በአጋጣሚ የተደረገ ጉዞ ነው ይላል። ዋሽንግተንን በደንብ አላውቀውም ነበር፣ ግን እዚህ ወደድኩት። ምክንያቱም ከቺካጎ ይልቅ ብዙ ኢትዮጵያውያኖች ይኖራሉ፣ ብዙ የተለያዩ ባህሎች አሉ ይላል ኢዮብ ሲናገር። እነ ኢዮብ ከቤታቸው ርቀው በነበሩበት ወቅት የእሱ የሥራ ፈጠራ ዲኤንኤ ግን በሰሜን አሜሪካም አብሮት እንዳለ ነው። እንደ አባቴ ነጋዴ መሆን ሁልጊዜ ይፈልግ ነበረ። የማውቀው ንግድ ነዳጅ ማደያ ብቻ ስለሆነ ነዳጅ ማደያ ተከራይቼ ለመስራት ወሰንኩ ይላል። ኢዮብ ያጠራቀመውን ገንዘብና ትንሽ ገንዘብ ከአባቱ ለቅድመ ክፍያ ተበድሮ ዋሽንግተን በደረሰ በወራት ጊዜ ውስጥ የመጀመሪያ ማደያ ተከራየ። ሁለቱ ወንድሞቹ የእሱ ብቸኛ ሰራተኞች ነበሩ። ኢዮብና ሁለቱ ወንድሞቹ ብቸኛ ሰራተኞች ስለነበሩ በቀን ለ18 ሰዓታት ይሰሩ ነበር። ኢዮብ ተክቶ በመስራቱ ተከራይቶት የነበረውን የነዳጅ ማደያ ገዛው። ከዛ በኋላም የሚያቆመው አልነበረም። በክልሉ ዙሪያ የጣቢያዎች ኔትወርክ ገንብቷል። በመጀመሪያም ቀስ በቀስ እንደ አውሮፓውያን አቆጣጠር ከ2009 ጀምሮ ግን በከፍተኛ ፍጥነት ያገኛቸዋል። በኢንዱስትሪው ሽግግር ማዕበል እየጋለበ በአጭር ጊዜ ውስጥ 240 ጣቢያዎችን ገዛ። አሁን በዋሽንግተን ዲስትሪክት ውስጥ ከሚገኙ ጣቢያዎች ግማሽ ያህሉን የሚቆጣጠረው ኢዮብ ነው። በአሁኑ ሰዓት በዲሲ፣ ሜሪላንድ እና ቨርጂኒያ ከ400 በላይ የነዳጅ ማደያዎች አሉት። ኢዮብ በሚከተለው የንግድ አካሄድ በአንዳንዶች እንደ ቀማኛ የሚቆጠር ሲሆን በአንዳንዶች ደግሞ እንደ ብልህ ይታያል። ሆኖም በዚህ እጅግ ከባድ በሆነውና ብዙዎች ለኪሳራ በተጋለጡበት የነዳጅ ንግድ ውጤታማ መሆን መቻሉ የምርጥ ነጋዴነት ማሳያ እንደሆነ ሁሉም የሚስማማበት ነው። የኢዮብ ድርጅት ካፒቶል ፔትሮሊየም ግሩፕ ይባላል። በዲሲና አካባቢው ባለው የነዳጅ ገበያው ላይ ከፍተኛ ተጽዕኖ ማሳደር የቻለ ድርጅት ነው። ከነዳጅ ማደያ በተጨማሪም የነዳጅ ማውጣትና ማጣራት ስራ የሚሰራ ድርጅት ነው። በዋናነት የሚሰራው ግን እንደ ሼልና ኤግዘን ካሉ ትላልቅ የነዳጅ አውጪዎች ነዳጅ በመቀበል ለራሱና ለሌሎች ነዳጅ ማደያዎች ነዳጅ ማከፋፈል ነው። እንደ አውሮፓውያን አቆጣጠር በ2011 ካፒቶል ፔትሮሊየም ግሩፕ 800 ሚሊዮን ዶላር የተገመተ ትርፍ ያገኘ ሲሆን በአምና ኔትወርዙ
$2.5 billion እንደሆነ መረጆች ይናገራሉ። ኢትዮጵያዊው ቢሊዮነር በመሃል ዲሲ ላይ ረጅሙን ህንጻ ለመገንባት በዝግጅት ላይ እንደነበረ ዋሽንግተን ፖስት ባወጣው መረጃ ተገልጿል። ከአራት ዓመት በፊት የዋሽንግተን ከንቲባ ወደ አዲስ አበባ በመጡ ጊዜ ኢዮብ ጆማሞ አብረው እንደሚመጡ ተጠብቀው የነበረ ቢሆንም በዚህ ፕሮጀክታቸው ምክንያት መምጣት ሳይችሉ ቀርተዋል። ቢሊዮነሩ ከአመት አመት የድርጅታቸው ሀብት እየጨመረ መሄድ ነው። የብዙ ኢትዮጵያውያን የጋራ ቦታ በሆነው ታይሰን ዙሪያም የገበያ ማዕከል አላቸው ይባላል። እንደ ቢዝነስ ጆርናል ዘገባ ከሆነ ደግሞ ሁለቱ ኢንተርፕራይዞች ማለትም ታይሰን ኤምኬ ኤልኤልሲ እና ታይሰን ኤምኬ ኤምኬቱ ኤልኤልሲ በአቶ ኢዮብ አስተዳደር ስር ናቸው። በአሜሪካ በሪል ስቴት ዘርፍ በሾፒንግ ሴንተር እና በሌሎች ላይ አተክሮ የሚሰሩ ድርጅቶች ናቸው። ይህ ቢሊዮነር ባለፈው ዓመትም የእግር ኳስ ቡድን ላይ ሼር ገዝቷል። በዚህም የመጀመሪያው በእግር ኳስ ቡድን ሼር የገዙ ኢትዮጵያዊ ያደርጋቸዋል። በሀገራችን ኢትዮጵያም በአራቱም አቅጣጫ እርዳታ እንደሚያደርግ ተገልጿል። ብዙ የእርዳታ ስራዎችም ውስጥ ለውስጥ የሚሰራ ሰው ነው። ኢዮብ ጆማሞ በአሁኑ ሰዓት ከሼክ መሐመድ ሁሴን አሊ አላሙዲን ቀጥሎ ሀብታሙ ትውልድ ኢትዮጵያዊ ቢሊዮነር ነው። ውድ አድማጮቻችን ስለተከታተሉን እናመሰግናለን። ይህንን የመሳሰሉ አዝናኝና አስተማሪ ቪዲዮዎች ማግኘት ከፈለጉ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ደህና ይሰንብቱ።